ሰላም እንዴት ናችሁ? ይህን ቪዲዮ እስከ መጨረሻ እዩት። ከዚህ በኋላ በዚህ ቻናል ሀሁ ቴክ ኢትዮጵያ ከዚህ በኋላ በተከታታይ እንዴት ዌብሳይት መስራት እንደሚቻል የሚያሳዩ ቪዲዮዎችን እለቃለሁ ማለት ነው። ስለዚህ ይህንን ቻናል ሰብስክራይብ በማድረግ በጥቂት ጊዜያት ውስጥ ዌብሳይት መስራት ትችላላችሁ ማለት ነው፣ የራሳችሁን ዌብሳይት። ስለዚህ ለዛሬ የተወሰነ ነገር ይዤላችሁ መጥቻለሁ። እንዴት ኔትስ ላንጉጆች እንደሚያስፈልጉን ሶፍትዌር ምናምን ነግራችኋለሁ ማለት ነው። እሺ ተመልሼ መጥቻለሁ። እንግዲህ በዚህ ዘመን ያው ዌብሳይት ለምን ይጠቅማል አትሉኝም፣ እሱን ማውራት ማስፈላጊ አይደለም፣ በጣም ጠቃሚ እንደሆነ የታወቀ ስለሆነ ማለት ነው። ስለዚህ ዌብሳይት እንዴት መስራት እንችላለን የሚለውን በቀላሉ በዚህ በተከታታይ በምለቃቸው በፓርት ከፍዬ ለቃላችኋለሁ ቪዲዮን። አንደኛ ለዚህ ዌብሳይት ዲቨሎፕመንት ኮርስ የሚያስፈልጉን ላንጉጆች ምንድን ናቸው? እዚህ ላንጉጅ ላይ ሶስት ላንጉጆች ያስፈልጉናል፣ ወይም ደግሞ ፕሮግራም የምናደርግባቸው ሶስት ላንጉጆች አሉ። ቤዚክ የሆኑት አንደኛ ኤችቲኤምኤል። ኤችቲኤምኤል ማለት ኤችቲኤምኤል ሃይፐር ቴክስት ማርካፕ ላንጉጅ ማለት ነው። ኤችቲኤምኤል እንደምታስቡት አይደለም፣ በጣም ቀላል የሆነ ላንጉጅ ነው። በጣም በቀላሉ ልንጽፈው የምንችለው ላንጉጅ ነው። ኤችቲኤምኤል ደግሞ ማለት ምንድን ነው? አንድን ዌብሳይት ስንሰራ ኮንተንቱን የምንጽፍባቸው ናቸው። ለምሳሌ ከላይ ርዕስ ይኖረዋል። ያችን ርዕስ የምንጽፈው በኤችቲኤምኤል ኮድ ይሆናል። ቦዲውን የኤችቲኤምኤል ኮድ እንጽፋለን። እንደገና ፉተሩን ከስር ወይም ደግሞ ከስር ያለው ግርጌ ላይ ያለውንም በኤችቲኤምኤል ኮድ ተጠቅመን ነው የምንጽፈው። ስለዚህ ኤችቲኤምኤል የሚጠቅመን ኮንተንቱን ለመጻፍ ነው። የተለያዩ ኮዶች አሉት። እሱን በቀጣይ ሶፍትዌሩን ጭነን እናያለን። ሌላ ሁለተኛው ላንጉጅ ደግሞ ሲኤስኤስ ይባላል። ሲኤስኤስ ደግሞ ስታይል ሺት ነው። ስታይል ሺት ማለት ምንድን ነው? አሁን ለምሳሌ ሄዲንግ ላይ የሆነ ነገር ጻፍን። ለምሳሌ አንድ የሰራሁት ዌብሳይት አለ፣ እሱም በቅርቡ ለቋለኝ። እንዲሁም በእሱ ምሳሌ አድርጌ አሳያችኋለሁ። ሀሁ ቴክ ኢትዮጵያ የሚል ዌብሳይት ሰርቻለሁ፣ እሱ ላይ ማየት ትችላላችሁ። እና አሁን ለምሳሌ ሀሁ ቴክ ኢትዮጵያ የምትለዋ ምንድናት? ሄዲንግ ናት። እና እሷን ሄዲንግ በኤችቲኤምኤል ነው የምጽፋት። ሄድ ብዬ በኤችቲኤምኤል ጽፋት አለሁ። ከዛ በኤችቲኤምኤል ስጽፋት ቀጥታ ቃሏ ብቻ ነው የምትመጣለን፣ ባይ ዲፎልት የራሱን ስታይል ሺት ይዞ ማለት ነው። ፎንት ሳይዙን እንዲሁም ፎንት ፋሚሊውን እና ከለሩን በራሱ ባይ ዲፎልት ይጽፍልናል። ግን ሲኤስኤስ ስለምንማር ሲኤስኤስ ከተማርን በኋላ ምንድን ነው የሚያደርገው? ያን በዲፎልት የተቀመጠውን ስታይል እንቀይረዋለን፣ በራሳችን በፈለግነው ስታይል ማለት ነው። ፎንት ሳይዙን እንቀይራለን፣ ከለሩን እንቀይራለን፣ ሳይዙን እንቀይራለን፣ ባክግራውንድ ከለር እንቀይራለን። ከዛ በኋላ ያማረ ዌብ ፔጅ እንዲኖር ማድረግ እንችላለን ማለት ነው። ይሄ የሲኤስኤስ ጥቅም ይሄኛው ነው ማለት ነው። ስለዚህ ሲኤስኤስ ማለት ካስኬዲንግ ስታይል ሺት ማለት ነው። ስለዚህ ኤችቲኤምኤል፣ ሲኤስኤስ ሁለቱን አየን ማለት ነው። ሁለቱን በመጠቀም ምርጥ ዌብሳይት መስራት እንችላለን፣ ሁለቱን ብቻ በመጠቀም ማለት ነው። ሌላኛው እና አንድ ደግሞ ተጨማሪ ስክሪፕት ወይም ደግሞ ጃቫስክሪፕት የሚባል ላንጉጅ አለ። እሱ ደግሞ ምን እንደሚጠቅመን አንዳንድ አይከኖችን ስንጽፍ፣ አሁን ለምሳሌ አንድ አይከን አስቀምጠን ዌቡ ላይ ለምሳሌ ብዙ ዌብሳይቶች ላይ ታችሁ ሊሆን ይችላል፣ ከላይ ሶስት ሳይረዝ ልትኖር ትችላለች። እሷን ልክ ስንነካት ወዴት ነው የሚሄድልን? ወደ ሌላ ዝርዝሮች ይወስድልናል። ያን ወደ ዝርዝሮች እንዲወስድልን የሚያደርገው ምንድን ነው? ጃቫስክሪፕት ላንጉጅ ነው ማለት ነው። እሱንም እንዴት ማድረግ እንደምንችል እናያለን ማለት ነው። ስለዚህ እነዚህ ሶስቱን ላንጉጆች በተከታታይ በመማር የራሳችሁ የሆነ ዌብሳይት መስራት ትችላላችሁ በቀላሉ ማለት ነው። እኔ በፓርት አድርጌ ከፋፍዬ ለቅላችኋለሁ። ለዛሬ ግን አንድ ይህንን ካልኳችሁ ይበቃል። እና የምንጠቀመው ሶፍትዌር ደግሞ ይህንን ኢዲት ለማድረግ የምንጠቀመው ሶፍትዌር አንደኛ ቪዥዋል ስቱዲዮ ኮድ፣ በጣም ምርጥ ስቱዲዮ ኮድ ነው ይሄኛው። ራሳችንም ያግዘናል፣ ለኮድም ያግዘናል ቀለል አድርጎ። ሌሎችም አሉ፣ ኤችቲኤምኤል በብዙ አይነት መንገድ ኢዲት ማድረግ ይቻላል፣ ግን ቪዥዋል ስቱዲዮ ኮድ ፐርፌክት ነው። ለሱ የምትፈልጉት ከሆነ ከዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ፣ እሱን ዳውንሎድ ታደርጉታላችሁ። ከዛ በኋላ በቀጣይ ከፓርት አንድ ጀምረን ሁሉንም በኤችቲኤምኤል ኮድ እንጀምራለን። ሁሉም በየተራ እናያለን ማለት ነው። በፓርት ከፋፍ እያሳያችኋለሁ። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበር። እናንተም እንግዲህ ላይክ እንዲሁም ሰብስክራይብ በማድረግ ቪዲዮውን ቶሎ ቶሎ እንድሰራና እንድለቅላችሁ አበረታቱኝ። የዛሬው ቪዲዮ ይህንን ይመስላል። ቻው።